ያለሁት እኮ አንተ ሀገር አይደለም ኢትዮጵያው አንተ ሀገር ነው እንዴ? አንተ ነህ ኢትዮጵያነት የምነጥ ነው ሀገሬ ነው ኢትዮጵያ ሀገሬ ነው ግን አሜሪካን ላይ ሆኜ ታገላለሁ እንዳንተ አይነቱን ምን አስደወለስ ምን አሰደበስ ጭንቅላት ተከሰራኮ በዲስከሽን ለማውራት መኩር ከስድብ ማለት ነው ሸርሙጣ ምና እንዴት ነው የሚጥምህ ቆይስ የስድብ ክርስቲያንና እስላም ነው ቆይስ ምን አረጋ አንተ ሁሌ ፌስቡክ ላይ ሳይ የትግራይ ህዝብ ያልክ ተጨፈጨፈ የትግራይ ህዝብ አረጋ ወደ የትግራይ ህዝብ መቼ ነው ያልኩት እስቲ ነገረኝ ወያኔ ትግሬ ሆነን ሳደብ አንተ ወያኔ ኮንክ አንተ ወያኔ ኮንክ ጥንባታም ላሉኝ ጥንባታም ሌባ ዘራፊ ወደ እየዘረፈን ነው ሀገር እያስለቀሰ እየገደለ እኮ የኦሮሞን ያማራ ልጅ እየገደለ ወንድ ነው ሶ መግደል እናቱና 9 ወር አርግዛ የወለደችው ወንድ ነው ትግሬ ያን ይበዳ ያለ ኦኬ ሞታ አመት ይገዛል ወደርክም ጣላም እየመረበ ይገዛናል አጥን በግድ ሌላው ህዝብ አይደለም እኛ ህዝብ አይደለንም ኢትዮጵያ ህዝብ አይደለንም ስሩ ያላችሁማ ከምን ያደረሳችሁ ኦኬ ሌላ ስምትለን በደንብ ስደበን ማለት አብሮ ለመኖር ስንል ነው በነገራችን ላይ ፈርተ እንዳይመስል አብረን ለመኖር ስንል ነበር ያው እንግዲህ ታገሉ ካልከን ከዚህ በኋላ የጀመርነውን ትግል እንቀጥላለን አይተዋል ቆጥ አይተዋል ታገኛለህ ገና እንደገምላህ የትኛው ነገራት ጎተታለህ ደረመቆ የትኛው የምታያለህ ነው አንተ ሁሉንም የትግራይ ህዝብ ተወክላለህ እንዴ ስለ ጠይቀና ኮከል ግልክ እንደ ሳሞራ ማለት ነው ሳሞራ የትግራይ ህዝብ ማለት ህዋት ነው ህዋት ማለት ትግሬ ነው እንዳለው እና ያሳዝናል ግን እኛ ደግሞ እንደዛ አንልህም ወያኔ ማለት ነው ትግራይ ማለት ነው ለንገረ ወያኔ ማለት ትግራይ ነው ትግራይ አንደኛው ትግራይ ያሳዝናል እና እንዴት ነው እኛ ማረግ የምንችለው ተጋለን ልክ እንደናንተ መሳሪያ ይዘን ካልተጋደልን በቀር ነፃ እንወጣም ማለት ነው መንገን ያላቀውም እንግዲህ መንገን መታቀው አንተ ነው ወዳጅ እኔ መንገን አላቀውም ታውቀዋለህ እንጂ በነምባርግ መንገን አላቀውም የማቀው የዘረኛ ነው ዘረኛ የከፋፈለን የኢትዮጵያን ህዝብ የዘረፈ ሌባ እሱን ነው የማቀው እንጂ እኔ አላቃቸውም አንተ ከሬሳ ጋር ምን አናገረ ካለው ጋር ተናገረው ቆመካለሁ አንተ ጋር ምን ነገር ያለው የት እንደ በሬሳ ነው እኮ እየተመረራችሁ ያላችሁት እናንተ እኮ ሬሳ አለ እንደ እየመረራችሁ ያላችሁ እናንተ ናችሁ በሬሳ የምትመሩ እኛማ መቼ ሲሞትልል ብለን ቀበር ነው በደስታ እኮ እንኳን ሞተ እግዚአብሔር ደፋለን ብለን ማለት ገና እንኳን ቁመን ሬሳችን ይመራ የኛ ሬሳ ይመራችኋል እንኳን ቁመን እርግጠኛ ነህ ደሞ ሬሳችን ነው ይመራ ለእናንተ የኛ ሬሳ ይመራችኋል ከኛ ከሬሳ በታች ናችሁ እናንተ እስቲ በትግርኛ ነገረኝ ይሄን ነገር በሬሳችን እመራችኋለሁ እናንተ ኦሮሞና አማራችን ምን ይያልክ ነው መሰደብኝ እኔን ያው ነገር ደግምላለህ ጋላውና ንፍጣሙን በሬሳውን ይመራል እርግምልህ እኛ ደሞ አፋሩ ከኛ ስር ነው ምን ይታወቃል ማናማ አፋሩን ወራይታውን ሀዲያውን ሙኑን ከኛ በታች ነው ሁሉምና ንፍጣም ደሞ ሁሉም ከሳችን ይመራል እኛ በጻፍ ነው ሬሳውን በጻፈው ልክ ቁጭ ብሎ ስነምረን አወርዳል ልክ ሌላ ከቀየረ ተነስተ አንገቱም ያንቆን ይመስላል ግን አው ድጋምልኝ እስቲ በደንብ ማለት በደንብ እንዳቀም ቅሜን በደንብ እንድንዲዘው በደንብ በልልኝ ስደበን እናንተ ከሬሳ በታች በሬሳ የምትመሩ በቁም የሞታችሁ ናችሁ እና ምንድነው ማረግ የምንችለው መታገል ነው ያለብን 95 ሚሊዮን 95 ሚሊዮን በ5 ሚሊዮን ትሽከረከራላችሁ ኦኬ ገናም ትሽከረከራላችሁ ልጅንም ይረገጣል እንኳን አንተ ማሽ እና ግን ያለን አማራጭ መታገል ነው ታግሎ መውጣት ነው ነፃ መውጣት ነው ያለብን አንደኛማ በየት አባ ነው ሞክራው አልኩ አይሆን አራታው እናትንም ባልታሰቅሳት ካነበስ ተቀራንተማ
እሺ አንድ ምን አርግ መሰለ እድል ልስተ በቃ 6 ወር ብቻ ጠብቀን ከዛሬ ጋር ቁጠረውና 600 ዓመት ልታገላህ ይሆንል ከተታገላችሁ ልቁጠርልህ እግር ከጀመራችሁ እናንተ ልቁጠርልህ መቼ ነው ጀመራችሁ እኔ ትግል ከጀመርኩ አንድ ወሬ ነው አባትና አያቶቹን ትግል ከጀመሩት ለዚህ ስርዓት ላይ ኦነግ ያንተ ዝጭ ኦነግ ያንተ ጨርንጋፋ አይደለ ቢያንስ ወደ 90 ዓመት አርግባ ሌላው 100 ዓመት እኔን ቆይ እንዴት አንተ ቆይ እንዴት እኔን ኦነግ ልትለኝ ቻልክ እንዴት እኔን ኦሮሞስ ልትለኝ ቻልክ እስቲ ልጠይቅና ኦሮሞ ወይ አማራም ልትለኝ ኦነግስ ከመረጥ ላይ ሆነ እኮ ኦነግስ ከመረጥ ሆነ እኮ ከሻቢያም ከዛም እየተጠጋ ኦነግ ሻልከም ኦኬ እሰረም ዘቆን እየተዋጋ እኔ ደግሞ ይኸውልህ በጣም ቢያንስ የተማርኩት ነገር ፊደል ነው በፊደል ነው መዋጋት በብዕር ነው መዋጋት የምችለውና ያው በብዕሬ ነው ሳናጣቢው ጋር ምን ታረጋለህ ምን አናደደስ ለምን ደወልክስ ለምን ሰላም ስለው ለምን ስድብስ ላክለት እስቲ ልጠይቀው አንተ ስለማታቅ ነው አንተ ስለማታቅ ምስኪኑን ህዝብ የትግራይን ህዝብ የአማራ ህዝብ መቼ ወዲህ ነው ደግሞ ኦሮሞና አማራ ወሮም አማራ አማራ የሚለው ከመቼ ወዲህ ናት ጥንድ ማላቅ ሆናል ወዶይ ሱቁማለ ያገር የሰው ወልና ታዝናናኝ ወንድሜ በጣም የውሃነና ያንተን ጭንቅላት ያንተን ጭቅላ ማለት እኔ ይቅርታ አርግልኝና የትግራይ ህዝብ እንዳንተ ይሆናል በያላስብም አንተ አንድ ተራቆሻሳ ሰው ነህና አንተ በለፈለፍከው ግን ያው ባጋጣሚ ማለት ነው ፌስቡክ ላይ እንዲማሩበት ኦንላይን ለቅቄ ያለኝ አረ አኛ ሀካለኝ በደንብ በቃ በለውና በደንብ እንድትማርበት ነው እግዚአብሔር ይባርክ ወንድሜ ልቦና አይስጣችሁ እኛ አንጠላችሁም ልንገርና ወያኔ ነው ምንጠላው እንጂ ትግራይን ህዝብ አንጠላም እኛው እንድታቀም ነግረው ወያኔ ማለት ትግራይ ነው ልንገር ባይቶ አንተ በለው ምንም ችግር የለም እና አብርሻሉ በጣም ጥቂቶች አሉ ምን ወዳቸው ወያኔ ማለት ትግራይ ነው እናንተ ጥንብ ጋላዎች በሬሳ የምትመሩ ከረሳደታችሁ አንተ ምንም ችግር የለም አንተ ፈለከውን ብትለን አሁንም አንተንም ማለት ነው እግዚአብሔር ልቦና አይስጥ የኔው እኔ አልሰድብህም እግዚአብሔር ልቦና አይስጥ በጣም ለስድብ አመሰግናለሁ ግን ለታሪክ አስቀምጣውልኝ አንተ የምትናገረው ነገር ለታሪክ አስቀምጣውልኝ በቃ ምን ያህል ምን ታሪክ አለ እኮ እጥጥ መቆረጥ ነው ለዳ ምን ታሪክ አለ እናንተ ናችሁ እኮ ልንገርና እሺ እኛ ጡት የቆረጠን የለም ግን እናንተ ገደላችሁን ይበልጣል ያለፈው የዛሬ 100 ዓመት አባቱ ቢበድለኝ ምንም አይደለም ዛሬ ግን አንተ እየበደልከኝ ነው ዛሬ ነው ሀዘኔ ንጥፍ ያደረከው ጡት እየተቆረጠም ይያል እየሰደብከኝም ያለው አንተ ነህ እና ይመቻቡ እግዚአብሔር ልቦና ይስጣችሁ እኔ ሀይላሴ ያሏችኋል ሀይላሴ ብራሏችሁ መሰለ ልንገር ግብ ሲያሳጠሩ እንጨት አጠራቸውና አሽከሮቹ አረ እንጨት ወይለም አይ በቃ ማሏቸው እንደ እንጨት ቢያልቅ አንድ ባላና አንድ ጋላ ያረጋቸው ጦሩ አሉ እዚህ በላይ ወርዴት አለ እንዴ ግን ያን ገበን ሁሉ ተሸፍኖ እንደ ሰው ተቆጣር ዘምሮ እንደ ሰው ስትቀ ነገር አያ መቸት አያ ዱላ ነው እንጂ አረ በላል እዚህ ጣራቸው አዎ አዝናናይ እግዚአብሔር ላሎ እኔ ምንም አለ ለማሰለ ውስጣችሁን ሁሉ ኤቭሪባዲ እንዳዩ ስለምፈልግ ነው አንተ ጋር ማወራ ብዙዎቻችሁ ትደውላላችሁ ካለ ስድብ አታቆም ምንድ ቆይ ሽርሙጥናን ያስፋፋው እኮ አብዛኛው እናንተ ናችሁ እኮ ከላይ እስከ ታች ድረስ ሽርሙጥናን እንኳን ያስፋፋው እናንተ ናችሁ እንዳው ልንገርህና ካልኩኝ እና ወያኔ እንበዳለን እንኳን ሴት ወንድ እንበዳዋለን እንዳንተ አይነት ጅሉን ማለት ነው ኦኬ በጣም አመሰግናለሁ እና መቼ ላገኘ እንደም ከፈለክ ምስትን ከምቼ ካርቦዳ ሆን ደርለም እኔ አቤት ወንድ ነህ እኮ በጣም ነው ደስ የሚለኝ አቀኛለሁ ወንድነት አንድ ሰው ነው ግን እኮ ያስፈሳችሁ አንድ አባ ደመቀ ኮሎኔል ደመቀ ናቸው እኮ ቅዘናችሁን ያስለቀቃችሁ እኮ እንደዚህ የጎንደር ህዝብ ጀግና ህዝብ ማን ነው ኮነርለም ይሄ ነው እኮ አጣቀም ያጎራው ውስጥ ምንደብቅ ያንጎተራው ተተረበቀው አይ ያለ እኔው ለብራን ነገማን ወለተም እንኳን ደስ
Mende, semua jagna no, hizbu mahal no. Tuh, sun tuh, na, in jagna hizb ya. Dagmar itu terusan letadeng ke gabal. Ya, teglu mikata tala, maria cina masuno. Asar biat mono, mimaran jagna suno. Mana agre? Mana sun? Tak wala, kora balen nacer, kola ne damma kay balal. Ende tak wala, jagna, dagmar itu jagna no. Ya, cak, kau setarap bukala. Aye, antas itu Facebook lah itu dapat. Lama ni nyam, ya, landa negar lenggara. Exaber, koyan ini nanti asku tota deras. Ia ni serah lenggar. Ini, antas, antas harca no, harca zarf, mem bela watte ona. Asukan ya ulu, khas bukan. Si tagal khas buk. Bakal Gan mending no antas, ya saun nyah bahari mi gula chula mending no, saun saun masha tu chula mending no, asli taikah? Lelau, amara orang mula nanti hizbar lah, moganar lah mende, wajan esikal lola mending no mesti dasar tu isti, mending no mesti dasar tu, leta iya kena, saun ya saun nyah bahari lah chu, still cakau standar lah chu no skawan, c mentalita chu. Dan tanya tau. Ima cenggiri, wanda mema ceh, ane mana yang lenggara, ane andal kau, indafal lah kau malah tu, betul nak kerja, aminnya betul nak bawa, aminnya, ya marazum na, orang marazum banten af, boleh belum banten mikir, atau belum banten mikir lagi, amarazum mana tu, ya orang marazum mana tu, abah tak dapat, abah rasa tak kau sah kacau ni, aduh, wanda meto par kita sahabat, ima ceh, allah, anda nak kerja lenggara na. Anda nak gelengkar? Anta betul sahaja. Yang nak ada dah awal ni. Betul, kami jawab sekarang cuallo. Yang ni wajah just magbat nual. Ane demo kaum boleh, kaum khalay merajal, bermerajana bermas raja malatno. Asal beda cuallo. Wajan skor kedras tak galalo. Yang esra anda bicara awal. Orka fatau, wari fatau. Boleh anda terbata batu salam makau. I know you guys. Na katru. Nantam sedubah cun katru. Nyam teglacin katralan. Anta salat Allah ni tegrehez bit Allah nal bela nana sebab, yanta telacan ni tegrehez bu and Kristian mun, Muslim mun, yanta belgenna irasenu mana ni mendata kuam deraja alfardem, mana alfardem? Cengkelat derajaan? Muslim ana elku dafar kuant. Ay, sama, ye cengkelat derajaan salawu aku das blonyal. Anyhow, asli let me sti profile ni leu, man awranya anta katel. Sama. Asli. Anta ko? Ortodoks Lebanon ayat kan? Ortodoks Lebanon, beli itu nak gerak kan? Mesti. Nasi mula mula yang mita cunin foto na profile gitu itu fale. Mesti, wah ini foto mila siam bersaya, foto mila si gobas nasi kan? Ayes kende, kende gobas. Foto binora. Ada tulah le foto? Ia farad abat mala zina, ia mut manfas nai zah Allah. Ia macam apa? Kane ikah anta ga mala orang, malat label Allah, saudara jauh Allah mior anta. Andu masa iya, lama masa iya. Lelo cu, lelo asilakau. Lelo foto. Asilakau, anta foto mana kam? Foto mno real lah, metal lah. Betul kau dah silain apa ara? Eh alam, eh Kristian, sesab ke apa arau? Lisbak bela elak keling. Lama tu nasi kau blok ya aku bazar sah. Anta na lisbak bela lakau, na sedap mana melakau. Kesem mana lisbak na enak baru. Ekzabir asalnya, onde me ekzabir bar ke ini aku. Lebona ista, anta betam si baca rasistena, zaranyali na, hakahal loin. Iker targilin na, betam tabbab na. Laman ni nyam ekzabir lebona istena. Ciao, blok ala raga. Lama salah, blok mala raga. Ande sekai nu fallego aloin. Sekai nu fallego aloin. Betam det, ande sekai fallego aloin. Bamma dergau nak germa lah tu, asy? Bal terbalas, asy? Asal kerana apa? Kamera yang amal eh, sekarang ni masa ini na berkabar tak, ekzabir abar tak, lantam lebona uniste anyhow, gan ekzabir ini kalat na gerbat, ane sk alam ni, ane dah kama ni, ekzabir ini kalalakam, gan ane dengar eh, tegrinyam, abitara nyawara halun, orominyam macilalun. Amarinnya macamalo, aderinnya macamalo, Somalinnya macamalo. Hah? Andan tu blind doinnya mala. Lawaninnya om lingkar. Malcolm gizabo. Kanta ga gizian mafjat alfalikam. Gen? Yaitu pas banta ina tu terasa wujud. Itu grandes balik kaya mem.
በአንተ አይነት ቆሻሻ ሰዎች ማለት ነው እና መልካም ለማንኛውም መልካም ጊዜ ይሁንልህ ብሎክ አላረገ መተውሃለሁ ስቃይን ፈልጋለሁ ብሎክ ትቻለሁና ነው እና ምንም ኤኒሃው ያው ታጋይ ነበር ይሁን ያርገው ምን ያርገው ያሳዝናል ብቻ ያማል አለ ያማል በጣም ነው የሚያመው እንደዛ ያሳዝናል ኤኒሃው እኔ ልቦና ይስጣቸው ማንንም ማንጠላም ምንጠላው አንድ እና አንድ ነው ስራአቱን የበደለን ይሄ ስራአቱ ውጤት ነው ስራአቱ ማለት አልተማረም የልጅ ቢማር ቢያንስ አንደበቱም እንዴት እንደሚናገር እንዴት ሰውን ትሪት እንደሚያደርግ እኔ አሉ በጣም ጎበዝ የሆኑ ስራአቱን የሚያደንቁ ልጆች አሉ ግን በሐሳብ ነው ምንም ማጋተው እንጂ ስድብ አለ ስድብ መተሰዳደብ ምናምን ማለት ነው ይደብራል እኔ አልሰድብም መስደብም አልፈልግም ግን ያሳዝነኛል ይሄ ህዝብ ያሳዝነኛል ኦሮሞን ስቲል እየተሰደበ ነው አማራው ስቲል እየተሰደበ ነው እና ራሳችን ነፃ ስናወጣ ራሳችን ስናስከብር ነው እነሱ ይሰድቡናል በቃ ይሄ እንግዲህ ታገለው ነው አይደል ይሄ ወያኔ የሆነ ልጅ ነው ወያኔ የሆነ ልጅ በቃ የወያኔ ሰራውት ምን ያህል ነው ብላችሁ ብታስቡ ያ ሁሉ ይሰድበናል ዛሬ ምን ይቀናል እኛ ሌላ አንጠብቅ ነፃ ምንወጣው ራሳችንን እኔ በየሜዳው ሰላማዊ ሰልፍ ምናምን ራሳችን ነፃ እናውጣ ራሳችን ነፃስና ራሳችን ስናስከብር ነው ማንነታችን የሚከበረው ማንንም ያከብረን አማራው ኦሮሞ ማንንም በቃ ከዚህ ስራ ለመገራገር ሁላችንም በቃ ሁላችንም ተረባርበን ነው እንጂ እንደዛ አይነት ተራ ሰዎች እምንናደር ከሆነ በቃ ምንም ማለት እኔ እግዚአብሔር ነው እንግዲህ በዚህ ሰዓት ከጓደኞቼ ጋር አሉ እዚሁ ላይ ቻት እያደረኩ ነው ፌስቡክ ላይ ነበርው ግን ያሳዝናል በጣም አዝንላችኋለሁ ለተራ ጭንቅላታቸው በጣም ነው የሚያሳዝኑኝ ከምሬ ነው ማለት በጣም ነው የማዝነው በጣም ነው የማዝነው እግዚአብሔር ልቦና ይስጠው እኔ ቀጥላለሁ እኔ ይሄን ያህል ተጽኖ መፍጠር የምችልልኝ ከሆነ እመኙኝ ከዚህ በኋላ በጣም ጠንክሬ ከዚህ የበለጠ ማለት ነው ግዜን ዕውቀቴን ሁሉንም ሰጥቼ ትግሉን ተቀላቅያለሁ የትኛውንም ተቀላቅ ወያኔን ለመጣል እማላደርገው እማልፈነቅለው ነገር የለም በእሬ ታማለች ሚዲያ ታማለች ማለት ነው እግዚአብሔር የተባረከውን ኢትዮጵያን ይባርካት እነኙ በቃ ተራ ሰዎች ናቸው ከተራ ሰዎች ጋር አንናደድም እንጆይ ነው እኔ አዝናናኝ እንኳን አለው ተዝናናና አብራ ተዝናኑበት በቃ እየተዝናናን ነው እንጂ እየተበሳጨን አይደለም ስቀን ነው ስንሞት እንኳን ስቀን እንጂ ለእነኙ እየሸናን አይደለም ኩሩነን እኮ ታሪካችንን ተመለሱና ይውት ኩሩ ጀግና ህዝቦች ነን ወላ አማራ ወላ ዳሬ በጣም ደስ ያለኝ ሶማሌዎችም ተቀላቅለውናል ትግል ውስጥ ሚኒስተር ውስጥ ያሉ ሶማሌዎች እንዳው ትርጉሙን ራሱ ላቀርብላችሁ ይችላል በጣም በቃ በጣም ወያኔ ነው ጣላታችን ኢትዮጵያዊነትን እየዘመረ ያለ ማለት ነው እየዘመሩ ያሉ እና አልከፋኝም ደርያ አይከፋውም እርግጠኛ ልንገራችሁና ደሬ አዲስ ታይም ላይ ባለማችን ላይ ካሉ ማለት ነው በውያኔ አልናደደም በውያኔ በሆኑ ሰዎች አልናደደም እንዳይከፋላችሁ ሁላችሁንም ወዳችኋለሁ ዱቄት በለው ይሄናን በጣለቃም ይተከል ነው ዮኒ ማኛ ዱቄት ነው ምንም ጭንቅላቱም ነው ጭንቅላታቸውም ስለሆነ ነው ሁላችሁንም ወዳችኋለሁ እነግራችኋለሁ ትንሽ ጊዜ ነው መስራትም ያለብን ወያኔ ልባችሁን ውስጥ እንደገደለው እንቀብረዋለን ድል ለሰፊው ህዝብ እግዚአብሔር ኢትዮጵያን ይባርክ ሁላችሁንም ወዳችኋለሁ ባባይ